ምልክት ምንድን ነው? ምርጫ ሀ ምልክት ፊደል ነው። ለ ፊደል ምልክት ነው። ሐምሯ ሀና ለመልስ ነው። ወላዋይ ልቦና ዘወትር የሚያከበው ወላዋይ ስብና ዘወትር የሚያጠብረው እና ምላሽ አልተሰጠም። እዚያ መካከል ላይ በስተግራ በኩል ሶስተኛው ወንበር ላይ ተቀምጣ የምትታይ እጆቿን ግን የምታሳይ አንዲት ተማሪ ምን ትላለች? ምላሽ አልተሰጠውም የሚለውን ፊደል ልክ ነው ብላለች። ጥሩ። ግን እዚህ መሀል ላይ እኛም በፊናችን ሌላ አይነት ጥያቄ ማንሳት እንችላለን። ይኸውም መልስ ካልተሰጠ ምርጫ ምን ያደርጋል? የጥያቄ ምልክት ከጥያቄው አስከትሎ ጥያቄ ምልክትን ማስቀመጥ። ደግሞ አለው። ከጥያቄው አስከትሎ ጥያቄ ምልክትን ማስቀመጥ መጠየቅን ያለማወቅ የሰነፎች ድንቅ ፈሊጥ። ለምሳሌ አሁን እኔ ግን በግሌ ከጥያቄ ምልክት ፊት ምልክቷን ባስቀምጣት ምልክቷን ብደግማት፣ ምርጫ ሀ ጥያቄ ነው የጠቢብ ልቦና ዘወትር የሚሻው፣ ለ መጠየቅ ምንድን ነው የሚል አንድምታ አለው፣ ሐመሯ ሀና ለመልስ ነው የአበሻ ልቦና ዘወትር የሚያከበው የአበሻ ልቦና ዘወትር የሚያጠቁረው መ ሁሉም ትክክል። እዚያ ጥግ ላይ መጨረሻው ወንበር ላይ በስተቀኝ በኩል ላይ ተቀምጦ የሚታይ መ ሁሉም ትክክል ነው የሚለውን ፊደል ትክክል ነው ብሏል። ጥሩ። ግን እዚህ መሀል ላይ ሌላ ጥያቄ አለ፣ እውነትን ያዘለ። ይኸው ሁሉም ትክክል ከሆነ አንዱ ምላሽ መስጠት ለምን ስህተት ሆነ? ደግሞ አሉ። ሁሉም ትክክል ከሆነ አንዱ ምላሽ መስጠት ለምን ስህተት ሆነ? የሚገርመው ነገር አፍሪካ ውስጥ ያሉ ብዙ ምሁራኖች ብዙ ጥናት ሰርተው መልስ መስጠት ያቃታቸው እንቆቅልሽ ሆኖ ብዙ ያስጨነቃቸው የአፍሪካ ካርታ ጥያቄ ምልክት ሊመስል የቻለበት ሊሆን የቻለበት ምክንያቱ ምንድን ነው የሚለው ነገር። በነገራችን ላይ የምርጫን ጥያቄ የጥያቄን ምርጫ እንዳየነው ከላይ የጥያቄ ምርጫ ላይ ጥያቄ ምልክት የለበትም። ለምሳሌ ከጥያቄው ምርጫ ላይ ለመጠየቅ ምንድን ነው የሚለው ስፍራ ላይ ምልክቱን ባላኖርም ጥያቄው በራሱ ጥያቄ እንደሆነ የማይገባው የለም። ጥያቄ ሁለት፣ ምልክት ምንድን ነው? ምርጫ ሀ ምልክት ፊደል ነው። ለ ፊደል ምልክት ነው። ሐምሯ ሀና ለመልስ ነው ወላዋይ ልቦና ዘወትር የሚያከበው ወላዋይ ስብና ዘወትር የሚያጠብረው እና ምላሽ አልተሰጠም። እዚያ መካከል ላይ በስተግራ በኩል ሶስተኛው ወንበር ላይ ተቀምጣ የምትታይ እጆቿን ግን የምታሳይ አንዲት ተማሪ ምን ትላለች? ምላሽ አልተሰጠውም የሚለውን ፊደል ልክ ነው ብላለች። ጥሩ። ግን እዚህ መሀል ላይ እኛም በፊናችን ሌላ አይነት ጥያቄ ማንሳት እንችላለን። ይኸውም መልስ ካልተሰጠ ምርጫ ምን ያደርጋል? ደግሞ መልስ ካልተሰጠ ምርጫ ምን ያደርጋል? ምክንያቱም ደደቡ ተማሪ፣ ቦዘነው ተማሪ፣ ሰነፉ ተማሪ በድንገቴ ክቡ በድንገቴ መልሱ ትክክል ይሆናል፣ ጎበዝ ልጅ ይባላል። መልስ ካልተሰጠ ምርጫ ምን ያደርጋል? መልካም። ሌላው
ችግር ምንድን ነው? የአፍሪካን ህጻናት ተስፋ መጨለሙ፣ የአፍሪካን ወጣቶች ህልም የሚያኮላሸው፣ የአፍሪካን አዛውንት ሽበት የሚያፈጥረው። እደግመዋለሁ፣ የአፍሪካን ህጻናት ህልም የሚያኮላሸው፣ የአፍሪካን ወጣቶች ተስፋ የሚያጨልሙ፣ የአፍሪካን አዛውንት ሽበት የሚያፈጥረው የምርጫን ጥያቄ ቀሽ ማስተማሪ ሲያወጣው ብቻ። ጥያቄ ሶስት፣ ከዚህ በማስከተል ለሚገኙት ጥያቄዎች የምትሰጡት መልሶች እንዲህ በማለት ነው፦ እውነት የሆነውን ውሸት፣ ውሸት የሆነውንም እውነት በማለት መልሱ። የመልሱን አጻጻፍ በፍጹም አትርሱ። ይህ ማለት ምንድን ነው? ከመልሳችን በላይ ነጥብ የሚያስገኘው እውቀታችሁ ሳይሆን በልባችሁ ያለው እውነታችሁ ሳይሆን ጥናት ያደከመው ዋናው ግራ ቀኝ ሳይሉ የጥያቄን ትዕዛዝ ማክበሩ ብቻ ነው። እንግዲህ በዚህ መሃል የጎበዝ ተማሪ ልቡ ይጠይቃል፣ ምን እና እንዴት ይላል። ደግሞ በዚህ መሃል ብልጣብልጥ ተማሪ ልቡን ደስ ይለዋል፣ ምክንያቱም መልሱን ባያውቀውም ከጎበዝ ኮርጁ መመለስ ይችላል። እጅግ ያሳዝናል ብልህ ቀድሞውንስ፣ እጅግ ያሳዝናል ብልጥ ቀድሞውንስ ብልሃትን የት ያውቃል? ለምን ቢባል ጎበዙ ተማሪ በግሉ ምክንያት መልሱን ሲያሰፍረው እውነታውን እውነት ውሸቱንም ውሸት ብሎ ነው የጻፈው። እንግዲህ በሕግ ምክንያት በትዕዛዝ መረቀቅ በማወቅና ባለማወቅ ተያይዞ ማለቅ ማለት ይሄ። ትዕዛዝ እውነት የሆነውን ውሸት፣ ውሸት የሆነውንም እውነት በሉ። ጥያቄው የኢትዮጵያን ታሪክ በቁጥር ስናሰላው፣ የኢትዮጵያን ታሪክ በቁጥር ስናሰላው በአሃዝ ስናስቀምጠው እድሜው 100 ዓመት ነው። ያን ጊዜ መልካሙ ተማሪ ጎበዙ ተማሪ ልቡ ተናደደ፣ ህሊናው አበደ። ነገር ስለገባው እንደምን ተደርጎ ህዝብ እንደተካደ፣ ህዝብ እንደተናደ። ስለዚህ ለጥያቄው ትዕዛዝ ሳይሆን ታዞ ለህሊናው እውነት ብሎ መልሱን ጻፈው። እርሱ ሲጽፍ አይቶ ሰነፉም ተማሪ ቅድም ያነሳነው የጎበዙ ምላሽ እንዳለ ደገሙ። እንግዲህ በህግ ምክንያት በትዕዛዝ መረቀቅ በማወቅና ባለማወቅ ተያይዞ ማለቅ ያልነው ይህንን ነው። ልክ እግዚአብሔርን በማርከስ ለውጦ እንደ መርከስ፣ እውነትንም ውሸት ውሸትንም እውነት አድርጎ መረማመድ ባህል ሆኗል ላሉ የአፍሪካዎች ልማድ፣ የአፍሪካዎች መንገድ። ከዚህ የተነሳ መልስ ባቃታቸው በሰነፍ መሪዎች፣ በገዢዎች ጫና የአፍሪካ አህጉር የጥያቄ አገር፣ የህዝቡ ትከሻ፣ የህዝቡ ቁመና መንታ መስሎ ታየ። ቁርጥ ምልክቷን ራሷን ሆነና ጥያቄ አራት ለብሩህ ተማሪ እንዲሁም ለግብዝ ትዕዛዝ፣ በስተግራ በኩል ተቀምጠው ያሉትን የጥያቄዎች መንገድ በስተቀኝ በኩል ቆሞ ከሚገኙት የሀሳቦች ዘመድ አዛምድ። ጥያቄ አንድ ህዝብ ሲተረጎም፣ ሀ መሪ ነን የሚሉት በሚቀዱለት ካብ ወዴትም የሚሳብ የወሬኞች ሰበብ። ጥያቄ ሁለት የአብዮት ቀለም፣ የሚፈልጉትን የማያውቁ ሰዎች አደባባይ መሀል የሚያሰሙት ድምፆች። ጥያቄ ሶስት የሰንደቅ ምንነት፣ አመሯ ከአረንጓዴ ቢጫ ከቀይ ቀለም መሀል ወይ ታሪክ በመርሳት ወይ ባለማስተዋል
كارنغوادي بيجا كاكي كلام مهر وي تاريك بمرسات وي بالماستوان يبكال يألي يدوون تمساليت كايجون برچا مرتو يتن يمي لو سوت تيك ارات نسانت سي تاكم ما سي فلقوت نورو سي لانقروت نورو سي نافقوت نورو تلقوم تنشو ሲፈልጉት ኖሮ ሲናገሩት ኖሮ ሲናፍቁት ኖሮ ትልቁ ትንሹ ልክ ሊያገኙት ሲል የሚያገርሽማ ጥያቄ አምስት በማወቅህ ሳትኮራ ባለማወቅህም እጅጉን ሳትፈራ ግን አብራራ በአንዲት ታላቅ አህጉር የስም መጠሪያው አፍሪካ በሚባል ባንዲ ታላቅ አህጉር የስም መጠሪያው አፍሪካ በሚባል ብዙ ህዝብ ይኖራል ብዙ ህዝብ ይገኛል የአፍሪካ ህዝብ ግን ያሳዝናል እጅግ በጣም ልብ ያደማል ምክንያቱም ህዝቡ እንቅልፍ የታየተ ህልም የተመልከተ ትርጉሙን ንገረኝ ብሎ ይጠይቃል ለምን አብራራ ሳንቲኮራ ሳንቲሳ